ውድ የቻናላችን ተከታታዮች እንዴት ናችሁ? ዛሬ ይዤላችሁ የቀረብኩት ባትሪ ቴስቲንግ ነው። ከዚህ በፊት ባትሪ ኮንስትራክሽን እና ኬሚካል ሪአክሽኑን እንዳቀረብኩላችሁ ይታወሳል። ስለዚህ ቻናላችንን ሰብስክራይብ እና ላይክ እንድታደርጉ እጠይቃለሁ። የማሳያችሁ ቴስቲንጎች ነው። ነገር ግን ከቴስቲንጉ በፊት ማየት ያለብን ይሄ ባትሪ ቪዥዋል ኢንስፔክሽን በአይናችን ማየት አለብን። ለዚህ ቪዥዋል ኢንስፔክሽን ሳይ ቶፑ ላይ ሊኬጅ እንዳለና እንዳሌለው አያለው። ያ ማለት ሊኬጅ ማለት ፈሳሽ እዚህ ጋር ኤሌክትሮላይቶቹ ወደ ውጪ ወጥቷል ወይስ አልወጣም የሚለውን ነገር ለማየት ነው ማለት ነው። ለዚህ እዚህ ጋር ልክ እንደማየው ሊኬጅ እዚህ አካባቢ ላይ የለም። ሌላኛው ደግሞ ክራክ እንዳለ በዙሪያው እላዩ ላይ ክራክ እንዳለው እንዳሌለው አያለው። ቬንት ካፖቹ ላልቷል ወይስ አላሉም የሚለውን ነገር አያለው። ቀጥሎ ሆሉ እቺ ሆል ተደፍናለች ወይስ አልተደፈነችም የሚለውንም አያለው። ቀጥሎ ኮሮዥንን ይመለከታል። ኮሮዥን እዚህ ጋር ኮሮዥን አለው ወይስ የለም? ኮሮዥን ካለው ኮሮዥን ማለት ሻገታ ኤሌክትሮላይቶቹ ወደ ውጪ ይወጡና እዚህ ጋር ሻገታ ነገር ይፈጥራሉ። እነዛ ነገሮች ካሉ በዚች ዋየር ብረሽ ምን አደርጋለሁ? በጣም አጸዳታለሁ። በደንብ አሪፍ አድርጌ አጸደዋለሁ። ልክ እንደዚህ ያደረኩ አጸደዋለሁ። ይሄንንም ሁለቱንም እንደዚህ አጸደዋለሁ ማለት ነው። ካጸዳው በኋላ ተርሚናሎቹ ደግሞ ተቦጭቋል ወይስ አልተቦጨቀም? አንዳንዴ ቮልቴጅ ፕሮዲዩስ በሚያደርግበት ጊዜ ወይም ሾርት በሚፈጠርበት ጊዜ ተርሚናል ፖስቶቹ ይቦጨቃሉ ወይም ይበላሉ። እነዚህ ነገሮችን አያለው። በመቀጠል እዚች ጋር ሌቭል አለ። ሌቭሉ ላይ ኤሌክትሮላይቶቹ በዚህና በዚህ መካከል ላይ መሆን አለበት ሌቭሉ። በዚህ መካከል ካልሆነ ከዚህ ወርታችን ወይም ከሌቭሉ ወርታችን ከሆነ ትክክል አይደለም። ከዚህ ሞዴል ላይ ከሆነ ትክክል አይደለም። በዚህ መካከል ላይ ኤሌክትሮላይቱ እንደሆነ ቼክ አደርጋለሁ። ያን ቼክ ሳደርግ ታዲያ 6 ሴሎች አሉ። እዚህ ጋር 6 ሴሎች አሉ። እያንዳንዱ ሴል ኤሌክትሮላይቱ ጎሏል ወይስ አልጎደለም እያልኩ አያለው። ከጎደለ ኤሌክትሮላይቱ ከጎደለ ዲስትል ወተር መጨመር አለብኝ። ዲስትል ወተር ማለት ከካልሲየም፣ ፎስፈረስ፣ ክሎሪን ከሚባሉ የጸዳ ውሃ ማለት ነው። እነዚህ ነገሮች በውስጡ ያሌሉ ዲስትል ወተር ተብሎ ይጠራል ማለት ነው። ስለዚህ ምንድነው ቴስቲንግ የምናደርገው የሚለውን አሳያችኋለሁ። ይሄኛው ከዚህ የምናያቸው መልቲሜትር በመልቲሜትር የምንሰራቸው ነገሮች አሉ። መልቲሜትር ይባላል። ብዙ ነገሮችን ሪድ ሊያደርግ የሚችል ነገር ነው ማለት ነው። መልቲሜትር ላይ ሬዚስታንስን፣ ከረንትን፣ ኮንቲኒቲን፣ ቮልቴጅን፣ አምፒርን ሊለኩልን የሚችሉ ናቸው ማለት ነው። ስለዚህ እነዚህ ነገሮች ብዙ ነገሮችን ይለካሉ። ነገር ግን እኔ የምፈልገው የዚህን መልቲሜትር ቮልቴጁን ወይም ደግሞ በቮልቴጁ ለመለካት ወይም የዚህን ባትሪ ቮልቴጅ ለመለካት በዚህ መልቲሜትር ተጠቅሜ ሰራለሁ ማለት ነው። ስለዚህ እዚች ጋር የምታዩት በዚህኛዋ ቮልቴጁን መለካት እችላለሁ ማለት ነው። መጀመሪያ እነዚህን አድጀስትመንት እያስተካከልኩ እዚች ጋር 20 የምትለዋ ነገር እዚህኛዋ ምልክት ላይ አድርጌ 20 ቮልቴጅ ላይ ነው የማደርገው ማለት ነው። እንዴት መለካት ይቻላል የሚለውን አሳያችኋለሁ ማለት ነው አንድ ባንድ። ስለዚህ ከዛ በፊት ያው ባትሪን ከመስራታችሁ በፊት ግላቭና እነዚህ ፕሮቴክሽናል ሴፍቲዎችን ማድረግ ግድ ይላል ማለት ነው። ምክንያቱም ሰልፈሪክ አሲድ ስለሆነ አሲዱ በጣም ከባድና ጠንካራ ስለሆነ ጥንቃቄ ልናደርጋቸው ይገባል ማለት ነው። የማሳያችሁ ዛሬ ቮልቴጁ እንዴት እንደሚለካ ነው። ልክ እዚህ ጋር የምታዩት ፕሮቦች አሉ። ሁለት ፕሮብ አለኝ። አንደኛው ፕሮብ ቀይ ነው፣ አንደኛው ፕሮብ ደግሞ ጥቁር ነው። እነዚህ ቀዩ ሁሌ ፖዚቲቭ ነው፣ ጥቁሩ ደግሞ ኔጌቲቭ ፕሮብ ነው ማለት ነው። ይሄ ፖዚቲቭ ነው፣ ይሄኛው ኔጌቲቭ ነው። ኔጌቲቭን ኔጌቲቭ ላይ ያደርጋለሁ፣ ፖዚቲቭን ፖዚቲቭ ላይ ያደርጋለሁ። እዚህ ጋር ስናያቸው 3.72 ቮልቴጅ ነው የሚያሳየን። 3.72 ቮልቴጅ ከሆነ በጣም ዝቅተኛ የሆነ ቮልቴጅ ነው ማለት ነው። ያውኑ ቴስቲንጉ አንደኛው ቴስቲንግ ቮልቴጁ ልክ በእንደዚህ አይነት ሲስተም ይታያል። ሊኬጅም እዚሁ ላይ ቼክ ይደረጋል። ሊኬጅ ማለት ወደ ላይ ከዚህ ውስጥ ወደ ላይ ወጥቶ በሆሉ ወደ ላይ ወጥቶ ወይም ደግሞ በጋስኬት ሳይኖረው ሲቀር ወደ ላይ ወጥቶ እዚህ ጋር ሁለቱን እርስ በርስ እያነካኩ ሾርት የሚፈጥሩ ናቸው። ሊኬጅ ማለት እዚህ ላይ የሚፈጠረው ሊኬጅ ተብሎ ይጠራል። ለዚህ ይሄ ሊኬጅ ደግሞ እንዴት ቴስት እናደርጋለን ለሚለው አንደኛውን ፖዚቲቭን ፖዚቲቭ ላይ እናደርጋለን። ይሄንን እንዳታቀያይሩ ስትሰሩ ፖዚቲቭ እና ማይነሱን እንዳታቀያይሩ ጥንቃቄ መውሰድ መቻል አለባችሁ።
ፖዚቲቭን ፖዚቲቭ ላይ ታደርጋላችሁ። እቺኛውን ማይነሱን ደግሞ እዚህ ጋር ያደረጋችሁ ሰርች ማድረግ ነው። እዚህ ጋርም ስታደርጉት መልቲሜትራችሁን 20 ቮልቴጅ ላይ ነው አድጀስትመንቱን የምታስተካክሉት ማለት ነው። ፖዚቲቭን ፖዚቲቭ ላይ ታደርጉና በማይነሱ ሰርች ታደርጋላችሁ ልክ እንደዚህ ማለት ነው። ይሄንን አንድ ቦታ መቆም የለባችሁም። የተለያየ ቦታ ላይ እየተዘዋወራችሁ ቼክ ማድረግ ነው። ለዚህ ሊኬጅ አለው ወይስ የለውም ስንል ከ0.05 በላይ ከሆነ የሚያሳየን ሊኬጅ አለው ማለት ነው። እስቲ እንየውኛ እዚህ ጋር 2 ቮልቴጅም ያሳየናል፣ 1 ቮልቴጅም ያሳየናል። ያሳየኝ ያለው 2.5 ቮልቴጅም ያሳየኛል ማለት ነው። 2.5 ቮልቴጅ ያሳየኝ ስለሆነ እናደርጋለን ቮልቴጅ እዚህ ጋር ወይም ሊኬጅ ስላለው በአሞኒየም ወይም ደግሞ በኮስቲክ ሶዳ ቶፑን በደንብ አድርገን እናጥባቸዋለን ማለት ነው። ይሄንን ካጠብም ግን ይሄን ስናጥብ ወደ ውስጥ እንዳይገባ በደንብ ክዳኑ መከደን ይኖርበታል። በደንብ ክዳኑን ከድናችሁ ታጥቡታላችሁ። ከዛ መልሳችሁ ካጠባችሁ በኋላ ምን ማድረግ መቻል አለባችሁ? ቴስት ማድረግ መቻል አለባችሁ። ከ0.05 በታች እስኪመጣ ድረስ ማጠብ ይኖርብናል ማለት ነው። ወደሚቀጥለው ቴስቲንግ ስናልፍ ይሄኛው ሃይድሮሜትር ነው የሚባለው። ሃይድሮሜትር የሚለካው ስፔሲፊክ ግራቪቲ ማለት ነው። ስፔሲፊክ ግራቪቲ ማለት ሰልፈሪክ አሲዱና ዲስትል ወተሩ በምን ያህል ደረጃ ተደባልቋል የሚለውን ነገር የሚያሳየን ሃይድሮሜትር ተብሎ ይጠራል። እቺኛው ፍሎት እዚህ ጋር ጉድ አለ፣ ፌር አለ፣ ባድ ወይም ደግሞ ሪቻርጅድ የምንለው አሉ። እዚህ ጋር የምታዩቸው ቁጥሮች ይለያያሉ። በ25 ልዩነት ያሉ ናቸው ማለት ነው። እነዚህን ስፔሲፊክ ግራቪቲ የምንለካባቸው ቁጥሮች ናቸው። ስለዚህ ይሄንን ቼክ ስታደርጉ መጀመሪያው ከዚህ መጀመር ትችላላችሁ፣ ከፈለጋችሁት መጀመር ትችላላችሁ። ነገር ግን ከዚህ ከጀመራችሁ ወደዚህ ትሄዳላችሁ፣ ከዚህ ደግሞ ከጀመራችሁ ወደዚህ ነው መሄድ የሚጠበቅባችሁ። ስለዚህ ይሄኛውን ከዚህ ቤት እኔ ልጀምር። ይሄኛውን አንደኛ ያ ማለት ከማይነስ ነው የጀመርኩት ማለት ነው። ከፖዚቲቭ መጀመር ትችላላችሁ። ስለዚህ ይሄንን ጥንቃቄ ልታደርጉ ይገባል። ምክንያቱም ይሄን ስትከፍቱ ቆሻሻ ወደ ውስጡ ሊገባም አይገባም ማለት ነው። ስለዚህ ከዚህኛው ቤት እጀምራለሁ ማለት ነው እኔ። ስለዚህ ከዚህኛው ቤት ስጀምር ቬንት ካፑን ከፍቷለሁ። ይሄንን ስከፍት አንድ በአንድ ነው መሆን ያለበት፣ ቆሻሻ እንዳይገባ ጥንቃቄ ላደርግ ይገባል ማለት ነው። ስለዚህ እዚች ጋር እቺኛዋን ጨመቅ አድርጌ ያይዛትና እዚህ ውስጥ ነው ማስገባው ማለት ነው። ይሄኛውን ከከተትኩ በኋላ ይሄንን ከእጄ ለቀቅስ አድርጎ ከውስጥ ያለውን ኤሌክትሮላይት ወደ ላይ ይመጣል ማለት ነው። ልክ እንደምታዩት ወደ ላይ ከፍ እያለ ነው ያለው። አሁን አለቀ። ለዚህ እቺኛውን ግን ሳይ ወደ ውጪ ካወጣሁት ሊኬጅ ስለሚኖረው እዚህ ጋር ሆኜ በ90 ዲግሪ ላይ ሆኜ ማየት መቻል አለብኝ፣ ቁጥሩን ሪድ ስለማደርግ ማለት ነው። ቁጥሩን ሪድ ለማድረግ ነው አሁን የፈለኩት። አሁን ቁጥሩ የሚያሳየኝ እዚህ ጋር 1.150። ይሄንን አንደኛ ቤት ስለሆነ አንደኛው ቤት ብዬ እመዘግባለሁ ማለት ነው። ሊኬጁ ወደ ውጪ ወይም ደግሞ ኤሌክትሮላይቱ ወደ ውጪ ሳይወጣ ቀስ ብዬ እዛው ነው መመለስ ያለብኝ። የዚህን ቤት ወደዚህ መጨመር የለብኝም ማለት ነው። ለዚህ በደንብ ወደዚህ አደርገዋለሁ፣ ልክ እንደዚህ አወጣዋለሁ። ወደ ሚቀጥለው ወደ ሁለተኛ ቤት አልፋለሁ። ልክ እንደዚህ አድርጌ ቼክ አደርጋለሁ ማለት ነው። ይሄኛው ቤት በጣም ኦቨር ከፍ ስላለ ይሄኛው 1.100 የሚለውን ነው የምወስደው። 1.100 የሚለውን ወስዳለሁ ማለት ነው። ለዚህ ኤሌክትሮላይቶቹ አሁንም ጥንቃቄ ወስጄ ወደ ውጪ እንዳይወጡ ጥንቃቄ ማድረግ አለብኝ። ስለዚህ ለመዝግበው ሁለተኛው ቤት 1.100 ስፔሲፊክ ግራቪቲ ነው። ለዚህ ሶስተኛው ቤትንም ልክ እንደዚሁ ቼክ አደርጋለሁ ማለት ነው። ይሄንን ታዲያ ቼክ ሳደርግ እያንዳንዱን ቤት ቼክ ማድረግ መቻል አለብኝ ማለት ነው። ሶስተኛው ቤት ልክ እንደ ቅድሙ 1.125 ነው የሚያሳየው። ለዚህ የሶስተኛውን ቤት መጻፍ አለብኝ ማለት ነው። የሚቀጥለው አራተኛ ቤት ነው እሰራው። ለዚህ ይሄኛውን ቤት ልመዝግብ። ይሄኛው አራተኛውን ቤትም 1.125 ነው። አምስተኛው ቤት ላይ ደርሻለሁ። የአምስተኛውን ቤት ጫና አድርጌዋለሁ፣ ከዛ ለቀቅ አደርገዋለሁ ማለት ነው። ለዚህ ይሄኛውም ይሄ ባትሪ የደከመ ስለሆነ ቀይ ላይ ነው እያሳየኝ ያለው፣ ምክንያቱም በጣም የወረደ ስለሆነ። ይሄኛውም የዚህኛው 1.100 ነው አምስተኛ ቤት።
ያሳየኛል። ወደሚቀጥለውና ወደ መጨረሻው ቤት ነው የምናልፈው። ስድስተኛውን ቤትም ስናደርግ ስድስተኛው ቤት ማለት የመጨረሻው ቤት ማለት ነው። ይሄንን ስትለኩ እንዳትዘነጉ ሁሉንም ቤት አንድ ባንድ መለካት አለብን። ስለዚህ ስድስተኛውን ቤት ደግሞ እንዲሁ ስድስተኛ ቤት እዚህ ጋር ነው ያለው። እቺኛው ማለት ደግሞ እዚህ ጋር ቆሟል። የሚቆምበትን ታይም ነው ማወቅ ያለብን። ስለዚህ ስድስተኛው ቤት ማለት 1.200 ነው ማለት ነው። ስድስተኛው ቤትን እመዘግባለሁ። ስለዚህ ጨርሼዋለሁ፣ ለክቼ ጨርሼዋለሁ። ይሄንን ጥንቃቄ ማድረግ ይኖርብኛል። ይሄንን ስሰራ ማክሲመም ማይነስ ሚኒመም ነው የማደርገው። እዚህ ማክሲመሙ የትኛው ነው የሚለውን ነገር ከዚህ ውስጥ ወስዳለሁ። ትልቁ ቁጥር 1.200 ሲቀነስ ለዚህ 1.100 አድርጌ እሰራለሁ ማለት ነው። ይሄን ሳቀናንስ 1.200 ሲቀነስ 1.100 አደርጋለሁ። 0.100 ይሄኛው ከዜሮ ልዩነቱ ወይም ደግሞ የሁለቱን ሳቀናንሶ ከ0.05 በላይ ከመጣ ልዩነቱ ሪፕሌስ ነው። ይሄን ባትሪ ምን ማድረግ አለብኝ? ሪፕሌስ ማድረግ አለብኝ። ምክንያቱም ትልቅ ቁጥር ስላገኘውኝ ማለት ነው። የሚቀጥለው አራተኛ ቴስቲንጋችን ነው። አራተኛው ቴስቲንጋችን ሴል ቴስት ይባላል። ሴል ቴስት ማለት እያንዳንዱ ሴል 2.11 ቮልቴጅ ፕሮዲውስድ ያደርጋል። ስለዚህ እውነት ያደርጋል ወይስ አያደርግም የሚለውን ቴስት ልናደርግ ነው ማለት ነው። ለዚህ ወደሚቀጥለው ቴስቲንጋችን እንሂድ። እስቲ እዚህ ጋር የምታዩቸው ቴስቲንጎች እዚህ ጋር ሪድ የሚያደርጉት የተለያዩ ነገሮችን ነው። ያ ማለት ከቀዩ ወደዚህ 6 ቮልቴጅ ነው ቼክ የሚያደርገው። ከዚህኛው ቀይ ወደዚህ ደግሞ እስከ 12 ቮልቴጅ ነው ቼክ የሚያደርገው። ከዚህኛው ቀይ ደግሞ እቺኛው ቀይ ላይ ገባ ማለት ደግሞ ቻርጅ ላይ ያለ ወይም ባትሪው ቻርጅ እየተደረገ ምን ያህል ቮልቴጅ ይሰጠናል የሚለውን ሪድ ማድረግ እንችላለን ማለት ነው። ስለዚህ በጣም አስፈላጊ ማቴሪያል ነው ይሄ ማቴሪያል ማለት ነው። ለዚህ እንዴት ይለካል የሚለውን ደግሞ ለማሳየት እዚች ጋር የምታዩት እቺኛዋ ኔጌቲቭ ሆነች፣ እቺኛው ቀይዋ ደግሞ ፖዚቲቭ ይሆናል ማለት ነው። ለዚህ ፖዚቲቭ እና ኔጌቲቭ ናቸው እዚህ ጋር የሚያሉት። እንዴት እንጠቀማለን የሚለውን እናያለን ማለት ነው በጋራ። ስለዚህ እዚች ጋር የምታዩት ቀዩ ሁሌ ፖዚቲቭ ነው። ስለዚህ እቺኛዋ ቀይዋ ፖዚቲቭ ነች፣ ፖዚቲቭ ላይ አደርጋታለሁ። እቺኛዋ ደግሞ ማይነስ ነች፣ ማይነሷን ደግሞ እዚህ ውስጥ እከታለሁ ማለት ነው። አንዱን ቤት ስለሆነ እዚች ጋር አደርግና ቀዩ ውስጥ እከተዋለሁ ማለት ነው። ለዚህ እዚህ ጋር የምታዩት ሪድ አድርጎልኛል አላደረገልኝም የሚለው ነው ያለው። አሁን ሪድ እያደረገልኝ አይደለም። ይሄኛው ቤት ምንም ቮልቴጅ ፕሮዲውስድ እያደረገ አይደለም ወይም ለኔ እየሰጠኝ አይደለም። ወደሚቀጥለው ሁለተኛው ቤት ሲሄድ ደግሞ እንደዚህ አድርጌ አያለው። አሁንም ምንም ቮልቴጅ የለውም። ስለዚህ ወደሚቀጥለው ሶስተኛ ቤትም ልክ እንደዚህ ሄዳለሁ ማለት ነው። እዚህ ጋርም አያለው። አሁንም ሶስተኛው ቤት እያነበበልኝ አይደለም። ስለዚህ ይሄኛውም ቀደም ስንለካው 3.79 ቮልቴጅ ነበረ። ምንም አይነት ቮልቴጅ እያሳየኝ ስላልሆነ ይሄንን ባትሪ መቀየር አለብኝ ማለት ነው። በሌላ ባትሪ ቀይሬ እስቲ አሳያችኋለሁ ማለት ነው። በሌላኛው ባትሪ ላሳያችሁ አንድ ባንድ። እዚህኛው ቤት በጣም ዝቅተኛ ቮልቴጅ ነው፣ ቀዩ ላይ ነው ያለው። ባለ 6 ላይ ቮልቴጅ ባትሪ ላይ ነው ቼክ ያደርገልኝ ያለው። ለዚህ ጥሩ አይደለም ማለት ነው። ወደሚቀጥለው ቤት ልለፍና ላሳያችሁ። እዚች ጋር ስናይ እዚህኛው ጋር ኦኬ ላይ ነው ያለው፣ በጣም አሪፍ ነው። እዚህኛው ቀይ ላይ ነበር ያሳየኝ አንደኛው ቤት፣ ሁለተኛው ቤት ግን ኦኬ ላይ ያሳየኝ ነው። ሶስተኛው ቤትም ልክ እንደምታዩት ኦኬ ላይ ነው ያለኝ። ኦኬ ላይ ነው እየተመላለሰ ያለውና ስለዚህ በጣም አሪፍ ነው። እንደዚህ ያደረኩ ሶስተኛ፣ አራተኛ ቤትንም፣ አምስተኛ ቤትና ስድስተኛ ቤትንም እየለካው ቼክ አድርጋለሁ ማለት ነው። ለዚህ በጣም አሪፍ ነው ማለት ነው ይሄ ባትሪ። የመጨረሻና አምስተኛ ቴስት ባትሪ ፐርፎርማንስ ነው። ባትሪ ፐርፎርማንስ ማለት ባትሪው የማስነሳት አቅም የሚለካ ወይም ቴስት የሚያደርግ ነው ማለት ነው። ፒክ ሎድ ቴስተር ይባላል ወይም ባትሪ ፐርፎርማንስ ቴስተር ተብሎ ይጠራል። ስለዚህ እዚህ ጋር የምታዩት ሁለት አይነት ባትሪዎችን ይለካል። ያ ማለት 6 ቮልቴጅ ባትሪ ያለውና 12 ቮልቴጅ ባትሪ ያለውን መለካት ይችላል። እዚህ ጋር የምታዩት ቀይና ጥቁር ናቸው። ጥቁሩ ኔጌቲቭ፣ ቀዩ ፖዚቲቭ ነው ማለት ነው። እዚህ ጋር የምታዩት
እዚች ጋር አለው እስከዚህኛው ኦኬ ድረስ 6 ወይም እስከዚች ባድ ወደዚህ ባለ 6 ቮልቴጅ ቼክ ያደርግልናል። ከዚህኛው ቀይ ወደዚህ ደግሞ ባለ 12 ቮልቴጅ ነው። እቺኛው ቀይ ደግሞ ባትሪው ቻርጅ ላይ ያለ ቴስት የምናደርገው ይሆናል ማለት ነው። ለዚህ ይሄ ማቴሪያል ባትሪ ፐርፎርማንስ ቴስተር ወይም ደግሞ ፒክ ሎድ ቴስተር ተብሎ ይጠራል። እሺ አሁን ቴስት ያደረግን እዚህ ጋር የምታዩት ቀዩን ፖዚቲቭ ላይ ነው የምታደርጉት፣ ኔጌቲቭን ደግሞ ኔጌቲቭ ላይ ነው የምታደርጉት ማለት ነው። እዚህ ጋር የምታዩት በጣም የወረደ ቮልቴጅ ነው የሚያሳየን። ይሄንን በዚህ ቼክ ስናደርግ ባትሪያችንን ቻርጅ ሳናደርግ በዚህ ማቴሪያል መለካት አንችልም ማለት ነው። ለዚህ ባትሪያችንን ቻርጅ አድርገን ነው ማየት ያለብን። ስለዚህ እኔ አንድ ባትሪ ቻርጅ አድርጌያለሁ። ቻርጅ ያደረኩትን ባትሪ አሳያችኋለሁ ማለት ነው። እናያለን ማለት ነው። ይሄኛው ባትሪ ቻርጅ አድርጌዋለሁ። ባትሪው ቻርጅ ሳይደረግ ቼክ ማድረግ አይቻልም። በዚህ ይሄኛውን ባትሪ ቴስት እናድርግ ፐርፎርማንሱ ማለት ነው። መጀመሪያ ይሄንን ቅደም ተከተሉን ማወቅ አለብን። ፖዚቲቭን መጀመሪያ እናደርጋለን፣ ቀጥሎ ኔጌቲቭን እናደርጋለን ማለት ነው። ሴፍቲ ነው። ስለዚህ 12 ቮልቴጅ እያሳየኝ ነው የባትሪ ፐርፎርማንስ አይደለም። ፐርፎርማንሱን ለመለካት ግን እችን መጫን አለብኝ። እችን ስጫን ወርታች ስጫነው ከ9.6 በታች ከሆነ ባትሪውን ሪፕሌስ ማድረግ ግድ ይለናል። ግን ስቲሊዮ ከ9.6 በታች ከሆነ ሪፕሌስ አደርጋለሁ፣ ካልሆነ ግን ቻርጅ ማድረግ እችላለሁ ማለት ነው። እዩት 10 ቮልቴጅ አካባቢ ላይ ነው ያለው፣ 10 ቮልቴጅ ላይ ነው ያለው። ስለዚህ ይሄን ባትሪ ቻርጅ ማድረግ ይጠበቅብኛል ማለት ነው። ለዚህ ፐርፎርማንስ ስለካ እቺን ልክ እንዲመጫን መቻል አለብኝ። ስጨርስ ከ5 ሰከንድ በላይ መቆየት የለብኝም፣ ምክንያቱም ይሄ በጣም ይግላል። አሁንም የመጋል ስሜት አለው። ስለዚህ ብዙ መጫን የለብኝም ማለት ነው። ስለዚህ ይሄ ባትሪ ከ9.6 በላይ ስለሆነ አሪፍ ነው። እነዚህን ባትሪዎች በለካን ሁኔታ ይሄ በጣም ጥሩ ባትሪ ነው፣ መስራት ይችላል ማለት ነው። እነዚህ ግን ባትሪዎች መስራት አይችሉም፣ ቮልቴጃቸው አነስተኛ ስለሆነ ማለት ነው። ለዚህ እነዚህን ባትሪዎችን ሁለቱን መቀየር አለብን። ይሄ ግን ስለሚሰራ እንጠቀመዋለን ማለት ነው። ስለዚህ ለዛሬ ያስኩላችሁ ይሄንን ይመስላል። ይሄንን ቻናል ሰብስክራይብ እና ላይክ በማድረግ ይተባበሩ።